يا يوتيوب شانل. Hallelujah.
የሚያስደስሳው ብዙ አደጋ ይፈጥራል። አንያው ምገርማችሁ ነገር እያንዳንዱን እዚህ ጋር ማረጋው ነገር ለደምስ ለየካረረኩኝ አደጋ ነው። አሜን አለ አሜን። ማስደስተው ማንንም ብቻ ነው። እሱም ብቻ ነው። ማንንም ሌላ ማስደስታችሁ አሜን። የሆነ ሰው ደስታ በየምሰብክ ከሆነ አደጋ ነው። የሆነ ስራን ስትሰሩ ለሆነ ሰው ብራችሁ ምሰሩ ከሆነ አደጋ ነው። አሜን። ልንገራችሁ ማንንም ለእናንተ አያጨበጭብም። ማንንም ያደጋ ግዴታ ተራ ይሆንላችሁ። ለምን ብትሉ እያንዳንዱ የራሱ መንገድ ነው። አሜን አሜን። ዛሬ አመሰግነ ነገ አመሰግነኝ አብራታችሁ። ክርስቶስ በጣም የሚገርም ሰው ነው። አሁን ቅድም ከአይሁዶች ጋር ነበር፣ አሁን ደግሞ ሌሎች ነገስታቶች ሲጠራታ ያላችሁ እዛው ቁጥር 23 ላይ እንደዚህ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 25 ቁጥር 23 ላይ በነገውም አግሪጳና በርንቄ በብዙ ግርማ መጣው ይላል። ሁለት ሰዎች አሁን ወደ ማመጡ ወደ ክርስቶስ መጡ። በምን በብዙ ግርማ መጡ። ሁለቱም ደግሞ የሚገርማችሁ የሁለት ግዛት ነገስታት ናቸው። ክርስቶስ ጋር መጡ። ከሻለቆችና ከከተማው ታላላቆች ጋር ወደ ፍርድ ቤት ገቡ ይላል። ክርስቶስም ባዘዘ ጊዜ ጳውሎስን አመጡት። አያችሁ፣ ከነዚህ ውስጥ አንደኛው አግሪጳ የሚባለው ከዚህ በፊት ጳውሎስን ዳኝቶታል። ለጳውሎስ ዳኛ የሚገርማችሁ ነው። ጳውሎስ የሚገርማችሁ ሐዋርያት ሥራ ከምዕራፍ 20 ወደዚህ ስታነቡ በጣም የሚያሳዝን ህይወት ነው የኖረው። ከፍርድ ቤት ሲንከራተት ነው የምታዩት። ስለዚህ የሚገርማችሁ ነገር ስለሱ እያወሩ ነበር። እንዲህ ይላል፣ ክርስቶስም አለ አግሪጳ ንጉሥ ሆይ እናንተ ከእኛ ጋር ያላችሁ ሰዎች ሁሉ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮኩ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህም ስለሱ የለመኑኝን ይህን ሰው ታዩት አላችሁ አለ። አያችሁ፣ እያማው ነው ያለ። አይሁዶችም እንደው ይፈልጉ እንዲሞት ነው ይፈልጉ፣ ጳውሎስ በሕይወት እንዲኖር አይፈልጉም። ስለዚህ እንዲህ አለ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው። ክርስቶስም እያለ ያለው ምንድን ነው? ይሄ ሰው በሕይወት ባይኖር ጥሩ ነው እያለ። አረ በጌታ በኢየሱስ ማንም ምንም ቢል እንኖራለን። አሜን። ይገባችኋል? ማንም ምንም ቢል ምን ትላለህ? እንኖራለን። ትጎናለህ። እኔ እኮ የሆነ ሰው ደስ ስላለው አይደለም የምኖረው፣ እንዳይመስላችሁ። እናቴ፣ አባቴ፣ እህቴ፣ ወንድሜ ነው በቃ ሰንበት ደስ እንዲለዋለ የምትኖረው። ማንም ደስ ባይለውም ትኖራለህ። አሜን። አያችሁ፣ ክርስቶስ ምንድን ነው እያለ ያለው? አይሁዶች ሁሉ ጠልተውታል። ስለዚህ መኖር አይገባው። ቆን ያለው ሰው ስለተጠላ አትሞትም። በል እንዴ! እንኳንም ጠሉ። አሜን። እንኳንም ጠሉ። አሜን። እኔ ክርስቶስ የሚያናደኝ ባህሪ ምን ነው ብትሉ፣ ለአንዱ ያደላና ይጨፈጭፋል። ጨፍጫፊ ነው፣ እልም ያለ ጨፍጫፊ። አግሪጳና በርኒቄን ሁለቱንም አስቀምጦ አንድ ነገር ነው የሚላቸው፣ ይሄ ሰው እኮ መኖር መብት የለውም። ይሄ ሰው እኮ በሀገሩ በክልሉ የተጠላ። አሜን ነው። አይሁዶች ምን ያሉት ነው? አያችሁ፣ መጀመሪያ ክርስቶስ ጋር የሄዱት ቅድም ብያቸዋለሁ። ክርስቶስ ጋር ሲሄዱ ፍርድ እንዲያጣምምላቸው። አሁን ይኸውላችሁ ክርስቶስ ፍርድ ለማጣመም ሲሞክር ጳውሎስ በብልጠት ወዴት ሊዳል ወደ ቄሳር ይሄዳል። አሁን አማራጭ ሲያጣ ለአግሪጳና ለበርኒቄ እንዲያል ያማቸዋል። አይሁዶች የጠሉት ስለሆነ እሱ መኖር መፍት የለውም። ማን ያለ? አሜን። እስቲ ጎን ያለውን ሰው እኔ እንዳልኖር አለ። ማን ነው ያለው? በል ማን ነው ያለው? አሜን። ከጠሉክ አንተን ትተው መሄድ ይችላል። ከጠሉኝ ትተው መሄድ ይችላል። አሜን አለ። ግን እኔ ላይ እኔን መግደል አይደለም፣ እኔ ላይ ጥፊ ማሳረፍ አይችልም። አሜን። ወይኔ ምን አለ በገባ። አሜን። ከጠሉኝ ማለት ነው ትተው መሄድ ይችላል። መፍታቸው ግን የሚገርማችሁ ነገር እኔን ለመግደል ግን ማንም መፍትሄ ነው። ክርስቶስ ምንድን ነው እያለ ያለው? ኢየሩሳሌም የኢየሩሳሌም ሕዝብ ስለጠላው ጳውሎስ መሞት አለበት ብሎ ፈረደ። ዛሬ በጌታ በኢየሱስ በእናንተ ላይ በከንቱ የሚፈርዱ ሁሉ ፍርዱ ይጣመምባቸው። አሜን፣ አሜን፣ አሜን። ይሆናቸው ሀሳባቸው፣ እቅዳቸው ሁሉ ይሰነካከላል። አሜን። ይሄን ነው እያለ ያለው ክርስቶስ። ማንን? ትላልቅ ሹማምንቶችን በርኒቄንና አግሪጳን አስቀምጦ ነው የሚናገረው። ጳውሎስ ምን ማለት አለበት? መሞት አለበት እንዴ የሚሉ እኮ ሞቷል።
የአድማስ የሚባለን ሰው እንጠለዋለን መሞት አለበት ምን አለ ከሰፈር ብንበል ማን ያለው አሜን አሜን ስለወደዳችሁኛ አለም የመጣው ስለምትጠሉኝ አልቀ አሜን ነው አሜን ለምን ብትሉ እግዚአብሔር መልእክት ካለ እስከ መጨረሻው መሄድ ግዴታ አለ አሜን ወልጅ አይደለም ወረዚህ ይመጣ አሜን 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 ያውላችሁ ወጣችሁ ማለት እንስተም አሜን አሜን እያንዳንዱ ወጣችሁ እድሉ ሲሰጠው በዚህ ቦታ ላይ የሚገርማችሁ ነገር እድሉ የሰጠው ሰው መስማት ግዴታ አለ አሜን ለምን እግዚአብሔር እድሉ ሰጥቷል ለጳውሎስ በዛ ዘመን እድሉ የሰጠው ማን ነው አያት አይሁዶች ፈጸሙት ነገር ጋር ፍጻሙም አባውጣ ማማት አለበት ቢሉም ጳውሎስ ግን ማገልገል ግዴታ ነው አሜን ጎን ያለው ሰው መስራት ማገልገል ግዴታ ነው ስለዚህ እንደዚህ ይያለ ያማል ለነዛ ለሁለት ለተላላቅ ነገስታቶች አፍ አውጥቶ አንድ ነገር ብቻ ነው የሚላቸው ጳውሎስ ማሞት አለበት ቃሉ ምድረ ብትሉ ጳውሎስ ማሞት አለበት ጳውሎስ አያስፈልግም ጳውሎስም ማንንም አይፈልገው ስለዚህ ሆነ ነገር ተደርጎ ምን ማለት አለበት መሞት አለበት ዛሬ በጌታ በኢየሱስም የወጣው አጅሉ ይፈርሳል አሜን አረ ምን አለ በገባክ የወጣው አጅሉ ምን ይላል ወዶ ሳይሆን በግድ ይፈርሳል አሜን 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 አንተ አይደለም የምታፈርሰው አሜን ካንተ ምረ ቢጠበቀው ቢባል ታማኝነት ብቻ ነው አሜን ልክ ጳውሎስ ቀድም እንዳለው አንድ ነገር ቆን ያለው እንግዲህ በድዬ ወይም ሞት የሚገባኝ ነገር አድርጌ እንደሆነ ከሞት ልዳን አይደለም አሜን የዚህን ያለ መጨከን አለብህ ከበደልኩ ሞት የሚገባኝ ከሆንኩ ለመኖር አልፈልግም በግድ ልኖር አይደለም ነገር ግን አለ እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለነርሱ አሳልፎ ይሰጠኝ ዘንድ ማንንም አይችልም ስለዚህ ያለ ወደ ቄሳር ስጡኛል አሜን አሜን ካንቱ ክስ ከሆነል እናንተ የፈለጋችሁትን ትደውልታላችሁ እንጂ አሳልፋችሁ አሰጡኝ አታልፈም ደግሞ አልገኝ አሜን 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 ምንም ሰራ ቢኖር የሚገርማችሁ ነገር ማንንም አሳልፎ ቢሰጠኝ ልንገራችሁ አልገኝ አሜን አያችሁ ክርስቶስ ለመስጠት ነበር እቅዱ እግዚአብሔር ግን በጥበብ አስመለጠ ወዴት ሄደ ወደ ቄሳር ከበለ ኢየሱስ ይሁን እስቲ ወደፊት ሄዳለሁ በሉ እስቲ አልቆምም በሉ እስቲ አልቆምም ወን ያለው ሰው እንዳትቆም በደልኝ ከዛ እንዲህ የሚል ቃል ታነባላችሁ ቁጥር 26 ምዕራፍ 26 ቁጥር 24 ላይ እንዲህም ብሎ ስለራሱ ሲመልስ ፊስጦስ በታላቅ ድምጽ ከፍ ብዬ ላንብብላችሁ በጣም የሚገርመኝ ነገር ነው ከንጉስ አግሪጳ ጋር ጳውሎስ ያደረገው ንግግር ነው ቁጥር 19 ልጀምርላችሁ እንዲህ ይላል ንጉስ አግሪጳ ሆይ ስለዚህ ከሰማይ የታየኝን ራእይ እንብ ያላልኩም ማለት ማ ጳውሎስ አሜን ከት ከሰማይ ጎን ያለውን ሰው ያየው ከት ነው ወይ አያችሁ ያያችሁት ነው የሚያስከዳችሁ አሜን አሜን ስለዚህ እንደዚህ ነው ያለው ስለዚህ ከሰማይ የታየኝን ራእይ እንብ ያላልኩም እንብ ያላልኩም ያየሁት ከማንም አይደለም ከሰማይ አይቻለሁ አሜን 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 ስለዚህ እንዲህ አለ ነገር ግን አስቀድሜ በደማስቆ ዳሉት በኢየሩሳሌም በይሁዳም አገር ሁሉ ለአዛዦች ንሳ ይገቡ ዘንድና ለንሳ የሚገባ ነገር እንዲያደረጉ ወደ እግዚአብሔር ዞር ይሉ ዘንድ ተናገርኩኝ አሜን እንደ ኃጢአት የተቆጠረብኝ የሆነ ንሳ ግቡ ነው ያልኩት ለንሳ ነው የጮሁት አሜን ፊታችሁን ወደ እግዚአብሔር አዙሩ ነው ያልኩት ሰማይን ተመልከቱ ነው አሜን የኢየሱስን ስራ ፈጽሞ ነው ተናገርኩኝ የበደልኩት ነገር አሜን ጎን ያለው ሰው ምንድነው ካንተ ላይ የሚጠበቀው በሉልኝ የሚገርማችሁ ነገር ያውላችሁ በዚህ ዘመን እንድትጠነቀቁ ፈልጋለሁ ሰዎች አፋችሁን ነው የሚያዩት በዚህ ዘመን ቃል መንዛሪ መልቷል ምን ለማለት ፈልጎ ነው ምን ይፈልጉ ምን ለማለት ፈልጎ ነው ይነገራል? አንተ ቆለደግም ተናገረው ለምን ተናገረው? ይተላችሁ ለመልካም ከሆነ በመልካም ተቀበሉ። አሜን አሜን። ለክፉ ከሆነ ልንገራችሁ ለመቼም አይጠቅማችሁም ተውት። አንዳንዴ አየር ላይ መተው የሚባለው ነገር አንጠቀምም። እኔ አንድ ቸርች ላይ ባለፈው ሳምንት አንድ ቸርች ላይ አንድ የገጠመኝ ነገር ልንገራችሁ።
አገልጋዩ ያገለግላል የሚያገለግለው አገልግሎት በጣም ከባድ አገልግሎት ለልብ የሚከብድ አገልግሎት ከዛ ውስጥ ቁጭ ብዬ የሚገርማቸው ነገር ምን ሊል ነው መጀመሪያ እኔም አልገባኝ ይሄ ነገር ምን ይመለከታል ከዛ በኋላ እንደዚህ አለ ደስ የሚለኝ ነገር የዚህ መልእክት ባለቤቶች የሆናችሁ ተቀበሉታል የዚህ መልእክት ባለቤት ያልሆናችሁ ግን አባካችሁ የሚከፋቸው ስላሉ ይዛችሁ አታስቸግሩ አሜን አሜን አንዳንዴ እኮ የሰው መልእክት ይዘን እኮ ነው የምንቸገረው የኛ ያልሆነ ነገር ይዘን እንቸገራለን ወዳጄ መልእክቱ አድሬስ ካደረገ ተቀበል አድሬስ ካደረገ አሜን አድሬስ የሚያደርገው አንድ ሰው አለ አሜን አሜን ስለዚህ የሚገርማችሁ ነገር እንዴ ነው ያልኩት ንስሐ ግቡ ነው ያልኩት ምን አጠፋው አላችሁ ክብር ለኢየሱስ ይሁን ምንድነው ጥፋቴ ስለዚህ ማይሁድ በመቅደስ ይዘውኝ ሊገሉኝ ሞከሩዋል ይሄን ስላልኩ ምን በሉ ንስሐ ግቡ ስላልኩ ግዴላችሁም ሰማይ ይሻላችሁ አለ ስላልኩ ግዴላችሁም ወደ እግዚአብሔር ቃል እንመለስ ስላልኩ ግዴላችሁም ይሄ መንገድ አያዋጣችሁም ስላልኩ ምንድነው ይፈልጉ አይሁዶች ይገሉኝ ሞከሩ ከእግዚአብሔር ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚህ ቀን ድረስ ቆሜያለሁ አሜን አሜን አያችሁ ታማኝነት ከማን ላይ ምን ተቀብዬ ረድኤት ተቀብዬ አሜን አሜን ረድኤት የሚለው ቋንቋ ምን መሰላችሁ ዘመን ማለት ነው ዘመን ከእግዚአብሔር ዘንድ ዘመን ተቀብዬ ወን ያለው ሰው ምን እግዚአብሔር ትልቅ የደረጠ ነገር ነው ዘመን ነው ወይ ዘመን እግዚአብሔር ረድኤት ተቀብዬ ለታላቁ ለታናሹ ስመሰክር ይደርሻል አሜን ግን ይገርማችሁ አይሁዳት የትም አይደለም ሊገሉኝ ይፈልጉ መቅደሱስ ሊገሉኝ ሞክረዋል አያ ድሮ ሰው የሚገደለው ሜዳ ላይ ነበር ለካ አሁን ይገርማችሁ ነገር ጠላት ምራቱ አፈጫ አየው አሁን ልንገራችሁ ጠላቶቻችሁ የትም አይደለም ሊገሏችሁ ይፈልጉ መቅደሱስ ሊገሏችሁ ይፈልጉ ዲሞክራት አሜን አሜን የትም አለኩ አይሁዶች እኮ ጳውሎስን ሊገሉ የፈለጉት ውጭ አይደለም ራሱም እየተናገረ አይሁዶች ሙክራውስ ሊገሉ ዛሬ በጌታ በኢየሱስ ማስተዋል ይኖር አሜን ማስተዋል ይኖር አሜን ዛሬ እኮ የሚገርማችሁ ነገር ጴንጤ የሞተ ያለው ውጭ እንዳይመስላችሁ እዚህ ነው የሞተ ያለው እዚህ ይገደላል ሬሳው ነው ውጭ ያለው ከዛ ሬሳ ሲንቀሳቀስ ታያላችሁ እገሌ ደህና ነው ስትሉት ብራችሁ ይሄዳል ምን አፋል ሞታል ኮሬ ዛሬ በጌታ በኢየሱስ ስም የሚደረገውን ነገር እግዚአብሔር ይመልከት አሜን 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 ስለዚህ እንደዚህ አለ ረድኤት ተቀብዬ ለታናሹ ለታላቁ ስመሰክር እስከዚህ ቀን ድረስ ቆሜያለሁ ምን ብዬ ረድኤቱን ተቀብዬ ከታናሽ እስከ ታላቅ ስመሰክር ምን ብዬ ቆም ያለ አሜን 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 ጎን ያለው ሰው ቆማል በሉልኝ ደስ ያለው ካለ እንጃዝናል ቆማል አልቆምክም እንዴ አልቆማችሁ እዚህ ቤት የቆመ የለም ወይስ ሁሉም ቁጭ ብሏል ጌታ የተባረከ ይሁን አሜን ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራ እንዲቀበል ከሙታን ትንሳኤ ለሕዝብና ለአብርሃም በመጀመሪያ ሲሰብክ እንዳለው ከተናገሩት በቀር አንድስ እንኳ የተናገሩት የለም አሜን አሜን አያችሁ የሙሴን የነቢያትን ሁሉ ጨመረና ክርስቶስ ካለው እንኳን አንዲት እንኳን ከተናገሩት የቀረም የለም ክብር ለኢየሱስ አሜን ስለዚህ ይሄ ሰውዬ ቃሉ ንግግሩ ስራው ተግባሩ ምድረው ብትሉ ቃል ላይ ነው ያለው አሜን አሜን የፈለገ ቢደለት የፈለገ ቢሸረብ የፈለገ ነገር ቢመጣ ማንንም ምንም ቢናገር ማንንም የፈለገው ቢያመጣ ጳውሎስ የቱ ጋር ነው ያለው ብትሉ ቃሉ ጋር ነው አሜን ጎን ያለውን ሰው ያለህበትን ቦታ አሜን አይ የሚያኖርህም የሚገልህም ቦታ ቦታ አዱ ጳውሎስ ምኩራባቸውስ እንኳን ተገይቶ እንዲገዱት ሞከሩ ያልገደሉት ለምን ብትሉ እሱ ያለበት ዓለም የተለየ ስለሆነ እንኳን ሊገዱት አለ ሊጠቁሙበት አይችል አሜን ለዚህ ቆን እንደ ፊስጦስ አይነት ሰዎች የተመረጡት አይ አንተ በራስህ ማታረቀው በሰው ምታደርከው ሆነ የመጨረሻ ይወደቃል አንተ
ልንገር ስለዚህ ፈሪ ምን ያረጋል ብትሉ ኮሃላ ታገኘ ደፋሪ ልክባ ወይ ደሞ ኮሃላ ምን ያረጋል ታይ ልበይ አሜን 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 እኔና እናንተ ግን ፍለፊት ቆመን ጌታን እንሰብካለን አሜን